ያወቁት በደንብ ያወቁት የገባኝ አንዱ ኔጋ እንዲተኝቶ ስቴጅ ውስጥ እንዲሆኑ ወደኔ ካላሽን እንዲያነጣጥሯል ዲሳይ ወደኔ ነው ዞር ሲል ድንጋይ አገኘውና በድንጋይ መታውት ያ ወደኔ ማነጣጥሩ ነው አዎ በድንጋይ መታውትና የራሱን ካላሽን ተቀብዩ ካላሽን ንጄ አሁን ገባኝ ግን የሚወርቅ ሰው ስላለ ሰው ማዳን ያስፈልጋል አቆሳል አንዱ አቀባብሎ ወደኔ ሊተኩስ መሆኑን አላወቅኩም ሳው ግን ወደኔ ነው እንደዚህ ብሎ ሊተኩስ የነበረው እና አየሁት ሳየው ወደኔ አነጣጥሯል እንግዲህ ጦርነት ላይ ነው እኔ የጣሊያን ጊዜ ቢያወራኝ ደስ ይለኛል በጣሊያን ጊዜ እኛ አካፋ ዶማ መፍለጫ ድንጋይ ምናምን ይዘን ነው የተዋጋ ነው ይህ ነው የእኛ አያቶች ክብር ለነሱ ይሁን እና ጦርነት ላይ እንግዲህ አባዱላ እንትን የለውም ክላሽ የለውም መሳሪያ የለውም አየሁት አየኝ አየሁት አየኝ ከዛ ድንጋይን ስቼ በድንጋይ ብየው ክላሹን ተቀብዬ ተኮስኩበት ገደልኩት በቃኛ ሰገጥ ይሆንን ማለት ነው አረ በመዳራረም ተውግን ምን አጠፋርኛ አሁን እንደዚህ የሚጫወቱብን ግን ምን አርገን ነው ተው ተው አናሳዝናችሁም